ሰላም ውድ ያድናቆት ቤተሰቦች እንዴት ናችሁ? አድናቆት ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ ማስተካከል የሚገቡንን 10 ሴቲንጎች ይዤላችሁ መጥቻለሁ ማለት ነው። እነዚህ ሴቲንጎች ከፕራይቬሲ አንጻር፣ እንደዚሁም ከኮምፒውተራችሁ ፍጥነት አንጻር፣ እንደዚሁም ደግሞ ከኮምፒውተራችሁ ገጽታ አንጻር ብታስተካክሏቸው በጣም የምትጠቀሙባቸው ሴቲንጎች ናቸው ማለት ነው። ስለዚህ እንዳልኳቸው 10 ናቸው። አሁን አንድ በአንድ ማየት እንጀምራለን። ይህ ቪዲዮ ተደራሽ እንዲሆን ለሌሎችም ላይክ በማድረግ እንድትጀምሩት ለመጠየቅ እወዳለሁ። አሁን ቀጥታ ወደ ሴቲንጎቹ እንሄዳለን ማለት ነው። ምንድነው የምታደርጉት? መጀመሪያ እዚህ ጋር ሰርች ባር ጋር መታችሁ ሴቲንግን ታበራላችሁ፣ ወይም ደግሞ ሴቲንግ የሚለውን ትነካላችሁ። እዚህ ጋር የምትመለከቱት ነው ማለት ነው። ከዛ በኋላ እሱ ላይ ደብል ክሊክ በማድረግ ትከፍቱታላችሁ። እንደምትመለከቱት አሁን ሴቲንጎቹ በርተዋል ማለት ነው። የመጀመሪያው ሴቲንግ ምንድን ነው? ባክግራውንድ ላይ ያሉ አፖችን የምታጠፉበት ነው ማለት ነው። ይሄ ደግሞ ለኮምፒውተራችሁ ፍጥነት በጣም ወሳኝ ነው ማለት ነው። ስለዚህ እሱን ለማድረግ ፕራይቬሲ የሚላለ እዚህ ጋር ፕራይቬሲ የሚለውን ትነካላችሁ ማለት ነው። ከዛ በኋላ ፕራይቬሲ ጋር ከመጣችሁ በኋላ ወደ ታች እንዲዝቅ ስትሉ ከስር የምትመለከቱት ባክግራውንድ አፕ የሚላለ ይሄኛውን ትከፍቱታላችሁ። ከዛ እንደምታዩት አሁን እኔ ኦፍ አድርጌዋለሁ ማለት ነው። ኦን ብታደርጉት እናንተ ኮምፒውተራችሁን በምትጠቀሙበት ጊዜ ሁሉም አፖች ከጀርባ ይከፈቱ እና ኮምፒውተራችሁን ቢዚ ያደረጉታል። እንደምትመለከቷቸው እነዚህ ሁሉ አፖችን አሁን እኔ ኦፍ አድርጌያቸዋለሁ ማለት ነው። እንደዚህም ኦፍ አለማድረግ ትችላላችሁ። ኦን ታደረጉታላችሁ መጀመሪያ። ከዛ በኋላ ግን የማትፈልጓቸውን ኦፍ ኦፍ እያደረጋችሁ የተወሰኑትን ብቻ መተው ትችላላችሁ ማለት ነው። ምክንያቱም የምትፈልጓቸው አንዳንድ ነገሮች ስለሚኖሩ እነሱን መተው ትችላላችሁ። ካልሆነ ደግሞ ሙሉ በሙሉ ኦፍ ታደርጉታላችሁ ማለት ነው። ከዛ ይሄ ለምን ጠቅማችኋል? የሚሰራው የምትከፍቱት አፕ ብቻ ነው፣ ሌሎቹ አይሰሩም። ከዛ በኋላ ግን ኮምፒውተራችሁ ቢዚ አይሆንም ማለት ነው። ሁለተኛው ደግሞ ምንድን ነው? ይሄኛውን ለጊዜው ሚኒማይዝ እናድርገው እና እዚህ ጋር ዩዘር አካውንት ብላችሁ መጀመሪያ ትጽፋላችሁ ማለት ነው። እንደምትመለከቱት መጥቷል፣ ቼንጅ ዩዘር አካውንት ይላል። ከዛ በኋላ ይህንን ደብል ክሊክ በማድረግ ትከፍቱታላችሁ ማለት ነው። እዚህ ጋር የምትመለከቱት ነው። አሁን ይሄኛው ሴቲንግ ማስተካከል ለምንድን ነው የሚጠቅማችሁ? ብዙ ጊዜ አሁን አፕሊኬሽኖችን ኢንስቶል ስታደርጉ ይሄን ነገር ለመጫን ፈቃደኛ ነው ሆይ እያለ ብዙ ጊዜ ይጠይቃችኋል ማለት ነው። ያን ነገር እንዳይጠይቃችሁ ማድረግ ትችላላችሁ ማለት ነው። ከዛ በኋላ ይሄንን እንደምታዩት የተለያዩ ደረጃዎች አሉት ማለት ነው። አሁን እዚህ ላይ ያለው ኦልዌይስ ኖቲፋይ ነው የሚለው ማለት ነው። እዚህ ጋር መተን መሀል ላይ ክሊክ ብናደርገው ደግሞ ኖቲፋይ ሚ ኦንሊ ዌን አፕስ ትራይ ቱ ሜክ ቼንጅስ ይላል ማለት ነው። እሱንም ካልፈለጋችሁ እዚህ ጋር ትመጣላችሁ። እንደምታዩት የተለያዩ አማራጮች አሉ ማለት ነው። ኔቨር ኖቲፋይ ደግሞ ካደረጋችሁ ምንም አይነት ነገር እንትን አይላችሁም አይጠይቃችሁም ማለት ነው። ይሄኛው ግን ብዙም የሚመከር አይደለም። የምታዩቸው ግን እነዚህ ሪከመንድ አይደረጉም ይላል ማለት ነው። እዚኛው የመሀለኛው ጋር ግን እንደምታዩት ይሄኛው ሪከመንድድ ነው ይላል ማለት ነው። ኢፍ ዩ ዩዝ ፋሚሊየር አፕስ ኤን ቪዚት ፋሚሊየር ዌብሳይት ይላል። ስለዚህ እናንተ ይሄኛውን በምርጫችሁ ትቀይሩታላችሁ ማለት ነው። ከዛ ኦኬ ትሉታላችሁ። ሌላኛው ደግሞ ምንድን ነው? ለምሳሌ ኮምፒውተራችሁን በምትከፍቱበት ጊዜ ብዙ ጊዜ ቢዚ ይሆናል ወይም ቶሎ አይከፍትም ማለት ነው። እንደዚህ አይነት ችግሮች እንዳይመጡባችሁ ደግሞ ስታርታፕ ጋር ገብታችሁ ታስተካክላላችሁ። እሱን ለማድረግ እዚህ ታስክ ሜኑ ጋር ትመጡና ራይት ክሊክ ትነካላችሁ ማለት ነው። ከዛ ታስክ ማኔጀር የሚል እዚህ ታገኛላችሁ። እሱን ክሊክ በማድረግ ትከፍቱታላችሁ። ከዛ እንደምትመለከቱ ታስክ ማኔጀሩ ከፍቷል። በደንብ እንዲታየን ይሄኛውን ማክሲማይዝ ላድርገውና ስታርታፕ የሚል አለ እዚህ ጋር የምትመለከቱት፣ ስታርታፕን ትነካላችሁ ማለት ነው። እኔ እንደምታዩት አሁን አብዛኞቹን ዲሴብል አድርጌያቸዋለሁ ማለት ነው። ምክንያቱም አሁን ፒሲያችሁን በምከፍቱ ጊዜ እነዚህ ነገሮች የማትፈልጓቸውን ዲሴብል ካላደረጋቸዋቸው እነሱም አብረው ይነሱና እነሱ እስኪከፍቱ ቢዚ ይሆናል ማለት ነው። ስለዚህ እንዲያያችሁ ዲሴብል ማድረግ ትችላላችሁ። አሁን እዚህ ጋር ኢፒክ ፔን የሚል አለ፣ እንዲሆን አልፈልግም። ስለዚህ ራይት ክሊክ አደረግበታለሁ፣ ከዛ ዲሴብል እለዋለሁ ማለት ነው። እንዲያደረጋችሁ የማትፈልጓቸውን አብዛኞቹ ዲስኤብል ብታደርጓቸው ይመከራል ማለት ነው። እዚህ ጋር መታችሁ እንደምትመለከቱት ኢኔብል እና ዲስኤብል ይላችኋል። ለምሳሌ አንዱ ጋር ምታና ኢኔብል የሆነው ጋር ክሊክ አድርጌ ላሳያችሁ። አሁን ኢኔብል ነው። እዚህ ጋር መጥቼ ከዛ ዲስኤብል ማድረግ እችላለሁ ማለት ነው። ከዛ በኋላ ኮምፒውተራችሁን በምታስነሱበት ጊዜ በጣም በፍጥነት ይነሳላችኋል። ሌላው ደግሞ ምንድነው? ሴቲንጋችን ጋር እንግባና ቅድም ሚኒማይዝ ወዳደረግነው መግባት እንችላለን። ከዛ ሆም ጋር ትገባላችሁ። እንዳልኳችሁ አዲስ ሴቲንግ ጋር ትመጣላችሁ ማለት ነው። ስኬሎችን ማስተካከል ነው። ለምሳሌ የአፕሊኬሽኖቻችሁን ስኬሎች ወይም ደግሞ የጽሁፍ ስኬሎቹ በጣም ከፍና ዝቅ ካሉባችሁ ማስተካከል ትችላላችሁ። እሱን ለማድረግ ምንድን ነው የምታደርጉት? በቀጥታ እዚህ ጋር ትመጡና ሲስተም የሚለው ጋር ትመጣላችሁ ማለት ነው። ከዛ በኋላ እዚህ ጋር የምትለዋት ዲስፕሌይ የምትላለች፣ ዲስፕሌይ የምትለዋን ትነኳታላችሁ። ከዛ ወደ ስር ዝቅ ትሉና ስኬል ኤንድ ላይአውት የሚለው እንደምታዩት አሁን 100% ላይ ነው፣ ሪከመንድ ላይ ነው ማለት ነው።
ለምሳሌ 125 ላይ ካረጋችሁ በጣም ትልቅ ይሆንባችኋል። ስኬሉ እንዲህ ከተበላሽባችሁ እዚህ የገባችሁ ማስተካከል ትችላላችሁ ማለት ነው። እንዳልኳችሁ ግን ሪከመንድድ የሚደረጉት ላይ ብታረጉት የተሻለ ነው ማለት ነው። ስለዚህ ስኬላችሁን እዚህ የገባችሁ ማስተካከል ትችላላችሁ። ሌላው ደግሞ ምንድን ነው፣ ለምሳሌ ኮምፒውተራችሁ በሚሞላበት ጊዜ ራሱ እንዲነግራችሁ፣ አሁን ቦታ በሚያንሰው ጊዜ ራሱ ሴንስ አድርጎ እንዲነግራችሁ እና ዲሌትም እንዲያደረግ ማድረግ ትችላላችሁ ማለት ነው። እሱን ለማድረግ ምንድን ነው የምታደርጉት፣ በቀጥታ ሲስተም ጋር ትሄዳላችሁ። ከዛ እዚህ ጋር ከስር ስቶሬጅ የሚላለ ማለት ነው። ስቶሬጅን ክሊክ ታደርጋላችሁ። ከዛ በኋላ ምንድነው የምታደርጉት፣ ይሄኛውን ክሊክ ታደርጉበት እና በቀጥታ ትከፍቱታላችሁ ማለት ነው። ከዛ እዚች ጋር መቼ ነው ማጸዳላችሁ ይላችኋል ማለት ነው። ቀስቷን ትነካላችሁ። ኤቭሪ ዴይ ካላችሁ አሁን ይሄ በየቀኑ ነው፣ ኤቭሪ ዊክ በየሳምንቱ ነው ማለት ነው። እነዚህ ነገሮች አሁን ኮምፒውተራችሁን ዳውንሎድ እያደረጋችሁ የተለያየ ነገር ቢዚ ስለሚያደርግባችሁ ዲውሪንግ ፍሪ ዲስክ ስፔስ ብትሉት የተሻለ ነው ማለት ነው። ልክ ቦታ ሲሞላባችሁ ራሱ ከስር ከስር ቴምፖራሪ ፋይሎችን ያጸዳላችኋል ማለት ነው። እዚህ ጋር ቴምፖራሪ ፋይሎችን በየስንት ቀን ልደልታቸው ይላል። ክሊክ ታረጉታላችሁ። እንደምትመለከቱ 30 ቀን፣ 60 ቀን እንደዚሁም አንድ ቀን የሚልም አለ ማለት ነው። ይኸኛው 30 ታረጉታላችሁ ማለት ነው። ከዛ እዚህ ጋር መታችሁ ክሊን ናው ትሉታላችሁ፣ ያጸዳላችኋል ማለት ነው። ሌላው ደግሞ ከፕራይቬሲ አንጻር የምታስተካክሉ ሴቲንግ ምንድን ነው? ሆም ጋር እንመለስና አሁንም በቀጥታ ሴቲንግ ጋንን ማለት ነው። ከዛ እዚህ ጋር መታችሁ ፕራይቬሲ የምትላለች እሷን ክሊክ ታደርጋላችሁ። ከዛ እዚህ ጋር መታችሁ እነዚህ ነገሮች ኦፍ ካልሆኑ ኦፍ ታደርጓቸዋላችሁ ማለት ነው። ምክንያቱም ማይክሮሶፍት ይሄኛው እናንተን አክሰስ የሚያደርግበት ቦታ ነው ማለት ነው። ስለዚህ ኦፍ ታደርጋላችሁ። በተመሳሳይ እዚህ ጋር ገብታችሁ ስፒቻችሁንም ኦፍ ማድረግ ትችላላችሁ ማለት ነው። ሌላው ደግሞ ምንድነው ኮምፒውተራችሁ ላይ ምንም አይነት ነገር ስከፍቱ ብላክ ባክግራውንድ እንዲሆንላችሁ ከፈለጋችሁ ማለት ነው፣ እንደዚህ ነጭ እንዳይሆን ከፈለጋችሁ ለአይናችሁም አሪፍ ስለሆነ ማለት ነው፣ እሱን መቀየር ትችላላችሁ። ምንድነው የምታደርጉት ሴቲንግ ጋር ትመጣላችሁ። ከዛ ፐርሰናላይዜሽን የምትል እዚች ጋር አለች ማለት ነው፣ እሷን ትከፍታላችሁ መጀመሪያ። ከዛ በኋላ እዚህ ጋር የምትመለከቱት ከለር የሚላለ ከለር የሚለውን ትነካላችሁ። እንደምታዩት አሁን ላይት ላይ ነው ያለው ማለት ነው። ይሄኛውን ከዛ ቀስቷን ወርታች ትነካላችሁ። ዳርክ እና ከስተም የሚላለ ከስተም በራሳችሁ ነው የምታስተካክሉት። እኔ አሁን ዳርክ እንዲሆን የፈለኩት ዳርክ ለዋለው ማለት ነው። ከዛ ሙሉ ነገሩ ባክግራውንዱን ዳርክ ያደርግላችኋል። እንደምታዩት አሁን ከስር ያሉትንም እየቀየራቸው ነጭ ነበሩ ማለት ነው። እንደምታዩት አሁን እዚህ ጋር ያለውን ነገር እንዳለ ዳርክ አድርጎታል። አሁን ይሄ ነገር የተለያየ ቦታ ብትሄዱ ጉግል ላይም ብትሄዱ ማይክሮሶፍት ኤጅ ላይም የተለያየ ነገር ከፍታችሁ እንትን ብትሉ እንደዚህ ብላክ የሆነ እንትን የሚመጣላችሁ ማለት ነው። እንደ ምርጫችሁ ይህንን መጠቀም ትችላላችሁ። ያው ደግሞ ምንድነው ዲፎልት ብሮዘርን መምረጥ ነው ማለት ነው። እሱኑ ለማድረግ መጀመሪያ እዚህ ጋር ሆም ጋር ትመጣላችሁ ማለት ነው። ሆም ጋር ከመጣችሁ በኋላ እዚች ጋር የምትመለከቷት አፕሊኬሽን ወይም አፕስ የምትላለች እሷን ክሊክ ታደርጋላችሁ። ከዛ እዚች ጋር ዲፎልት አፕ የምትላለች እሷን አሁን ትነካላችሁ ማለት ነው። ከዛ ዲፎልት አፕ ጋር ከመጣችሁ በኋላ እዚህ ጋር የምትመለከቱት ዌብ ብሮዘር ይላል። አሁን እኔ ማይክሮሶፍት ኤጅ ነው ማለት ነው። እናንተ ካልፈለጋችሁ ይህንን መቀየር ትችላላችሁ። ለመቀየር እላው ላይ ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት የተለያዩ አማራጮች አሉ ማለት ነው። ጉግል ከፈለጋችሁ ጉግል ማድረግ ትችላላችሁ። ኦፔራ ልክ ስልክ ላይ እንደምንመርጠው ማለት ነው። ዲፎልት አፑ ምን ይሆን ይላችኋል። አሁን ጉግልን ከፈለግን ጉግልን ክሊክ እናደርጋለን። ከዛ በቀጥታ ዲፎልት አፓችን እሱ ይሆናል ማለት ነው። እናንተ እንደምርጫችሁ መውሰድ ትችላላችሁ። ይሄን ያው ደግሞ ምንድን ነው ክሊፕ ቦርድ ነው ማለት ነው። ክሊፕ ቦርድ ከዚህ በፊትም ቲቶሪያል ሰርቻለሁ፣ ገብታችሁ ማየት ትችላላችሁ። ኮንትሮል ቪ ከማድረግ ይልቅ ዊንዶ ቪ ብንነካ ለምስ ነገር ፔስት ማድረግ ስንፈልግ ማለት ነው፣ ብዙ ነገሮችን በአንዴ ኮፒ አድርገን ፔስት ማድረግ እንችላለን። እሱን ለማብራታው ምንድን ብታደረጉ ሲስተም ጋር ትመጣላችሁ ማለት ነው መጀመሪያ። ከዛ በኋላ እዚህ ጋር ትመጡና ከስር ክሊፕ ቦርድ የምትላለች እሷን ትነካላችሁ። ከዛ እዚህ ጋር እንደምትመለከቱት ክሊፕ ቦርድ በሚለው ጋር እኔ አብርቼዋለሁ። ይሄ ካልበራ እናንተ ታበሩታላችሁ ማለት ነው። ከዛ በኋላ የሆነ ነገር ኮፒ አድርጋችሁ ዊንዶ እና ቪን በምትነኩበት ጊዜ አማራጭ ይሰጣችኋል ማለት ነው። ለምሳሌ እዚህ ጋር መጥቻውን ዊንዶ እና ቪን ብነካ እንደምትመለከቱት ክሊፕ ቦርዱ ይከፈታል ማለት ነው። ከዛ ከዚህ ውስጥ የፈለጋችሁትን እናንተ ክሊክ ብቻ በማድረግ ፔስት ማድረግ ትችላላችሁ። አስረኛው ላይ ደርሰናል። አስረኛው ደግሞ ምንድን ነው? ለምሳሌ እዚህ ጋር ስትመጡ ስታርት ሜኗችሁን ስትነኩ ማለት ነው የሚዘረጉ ነገሮች አሉ፣ እነሱን መምረጥ ትችላላችሁ ማለት ነው። እሱን ለማድረግ ሆም ጋር ትመጣላችሁ መጀመሪያ። ከዛ በኋላ እዚች ጋር መታችሁ ፐርሰናላይዜሽን የምትላለች እሷን ክሊክ ታደርጋላችሁ። ከዛ እዚህ ጋር የምትመለከቷት ስታርት የምትላለች እሷን ትነካላችሁ ማለት ነው። ከዛ በኋላ ስታርት ሜኑ ላይ ምን ይምጣላችሁ ብሎ እንደምትመለከቱት ያማችኋል ማለት ነው። እናንተ ማየት ያልፈለጋችሁትን እዚህ ጋር ኦፍ ማድረግ ትችላላችሁ፣ ማየት የፈለጋችሁትን ደግሞ ማብራት ትችላላችሁ ማለት ነው። ከዛ እዚህ ጋር ስታርት ሜኑ በመጣችሁ
ክሊክ ስታደርጉ እናንተ የመረጣችሁት ነገር ብቻ ይሆንላችኋል ማለት ነው። ምሳሌ ደግሞ እዚጋ እንደምትመለከቱት ሾ ሞስት ዩስድ አፕ የሚላል በብዛት የምጠቀምበትን አፕ አሳየኛል ማለት ነው። ከዛ በኋላ ስታርት ሜኑ ጋር መታችሁ እንደዚህ ክሊክ በምታደርጉበት ጊዜ በብዛት የምትጠቀሟቸው ከላይ ያመጣላችኋል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንደዚሁም ደግሞ ኢንዲስክሪን ላይ የምትመለከቷቸው የተለያዩ የኮምፒውተር ስልጠናዎች አሉ፣ እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።